በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን አምላክ ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስምንተኛውን ቀን ትምህርት እንጀምራለን። አንደኛ ቆሮንቶስ ምዕራፍ 2:10 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነበዋለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነት በምሕረት በይቅርታህ ብዛት ይህንን ጊዜ ስለሰጠህን በእውነት እናመሰግንሃለን። ስላንተ የማወቅ እድል፣ ስላንተ የማወቅ ዘመን ስላገኘን ክብር ምስጋና ለአንተ ይሁን። በዚህ ዘመን ስላሉ መምህራን፣ በዚህ ዘመን ስላሉ መጻሕፍትም፣ ስላንተ ስለሚናገሩ ነገሮች ሁሉ በእውነት እናመሰግንሃለን። እንደ ቸርነት አሁንም አንተን ለማወቅ ገሸሽ ያልንበትን ዘመን በከንቱ ነገር ለማይሞላ ኑሮ ስንባክን ጀርባችንን ስለሰጠንበት ነገር ሁሉ ይቅርታ አድርግልን። እንደ ቸርነት አሁንም እያወቅንህ እናውቅህ ዘንድ፣ እያወቅንህ እናመልክህ ዘንድ፣ እያወቅንህ እንገዛልህ ዘንድ አቤት ወርዳን። ቅዱስ መንፈስ ስጋችንን ነፍሳችንን መንፈሳችንን ሁሉ ለመምጣት ቀን የተጠበቀ የከበረ የተጌጠ ያደርግልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር የሚታወቅ አምላክ በመሆኑ እርሱ በገለጠልን መጠን እርሱን ማወቅ መንፈሳዊ ግዴታ ነው። እግዚአብሔር የማይታወቅ አምላክ በመሆኑ ከአእምሯችን በላይ የሆነውን ነገር እንቀበልበት ዘንድ የተዘጋጀውን እምነትን መጠቀም አስፈላጊ ነው። ምስጢረ ሥላሴን ማወቅ ካልወደድህ ድህነትህን ትክዳለህ። ምስጢረ ሥላሴን በሙሉነት ለማወቅ ከፈለግህ አእምሮህን ታጣለህ ይባላል። ምስጢረ ሥላሴን ሰው ለማወቅ ካልወደደ መዳኑን ያጣል። ምስጢረ ሥላሴን በሙሉነት ለማወቅ ከፈለገም አእምሮን ያጣል። እግዚአብሔር የሚታወቅ አምላክ የማይታወቅ አምላክ ነው። ደጋግመን እንደምንለው ያወቁት ነገር ሲያስደስት፣ ያላወቁት ነገር ያበሳጫል። እግዚአብሔር ግን በመታወቁም ባለመታወቁም ያስደስታል። እግዚአብሔር ባህሪው የማይመረመር አምላክ ነው። እግዚአብሔር ባህሪውን የደረሰበት ማንም የለም። የእግዚአብሔርን የባህሪውን ስም መናገር የሚችልም ማንም የለም። ሙሴና ኢያሱ በባህሪ አንድ ናቸው፣ በአካል ግን ስንት ናቸው? ሁለት ናቸው። ባህሪያቸው ሰው በመሆኑ አንድ ናቸው። እግዚአብሔር ባህሪው አንድ ነው፣ አካላቱ ግን ሶስት ናቸው። የእግዚአብሔር ባህሪ በእግዚአብሔር ብቻ ይታወቃል። እግዚአብሔር እንዳለ እንጂ እንዴት እንዳለ አናውቅም።
በመጽሐፍ ቅዱስ ላይ የተገለጸልን ነገር በሙሉ የባህሪው አስረጃ አይደለም፣ የግብሩ መግለጫ ነው። ያለና የሚኖር ያህዌ የእግዚአብሔርን አሰራር ነው የሚናገረው። ያለ ትላንት፣ የሚኖር ዛሬ። ለሙሴን ይሄ ስም የተገለጠው አይደለም? ያለ በአብርሃም ዘመን የሰራ የሚኖር በእናንተ ዘመን ሰርቶ እስራኤልን ነፃ የሚያወጣ ማለት ነው። ግብሩን ነው የሚናገረው። ኤልሻዳይ ችሎታውን ነው የሚናገረው። አዶናይ የነገሮች ሁሉ የበላይነቱን ነው የሚናገረው። አዶናይ እኛ አቤቱ እንደምንለው ጌታ ማለት ነው። የእግዚአብሔርን ባህርዩን ማወቅ የባህርዩ ስም ይሄ ነው ብሎ መቀጸል አይቻልም። ሊቃውንቶቻችን እንደነገሩን እንኳን እግዚአብሔር ሰውና መላእክት እንኳ የባህሪ ስማቸው አልታወቀም። ሰው ብንል ሰባት ማለታችን ነው። የሰባት ነገር ግኝት የአራቱ ባህርያተ ስጋ የሶስቱ ባህርያተ ነፍስ ውሁድ ማለታችን ነው። ሰው ማለት ሰባት ማለት ነው። ከምን ከምን እንደተገኘ ሊናገር ይችላል፣ ባህሪውን ግን ሊያስረዳ አይችልም። ነፍስ ብንል ንፋስ ማለት ነው ትርጉሙ። ይሄም ረቂቅነቷን ለማስረዳት እንጂ የባህሪዋ ስም አይደለም። መላእክት ብንል መልእክተኞች ማለት ነው። ባህሪያቸውን የሚገልጥ ሳይሆን ተልእኳቸውን የሚያስረዳ ነው። እንኳን የእግዚአብሔር ባህሪ የሰውና የመላእክት የባህሪ ስማቸው አልታወቀም ይላሉ አባቶቻችን። እግዚአብሔር የማይታወቅ አምላክ ነው። እግዚአብሔር ቢቀርበንም ብንወዳጀውም ማደሪያ በእኛ ውስጥ ቢያገኝም እግዚአብሔር ግን በእኛ እውቀትና ኑሮ የሚወሰን አምላክ አይደለም። እግዚአብሔር በራሱ የሚታወቅ አምላክ ነው። በእውነት አሁንም ደጋግመን እንደምንለው ስለ እግዚአብሔር እንድናውቅ የተፈቀደልን ነገር ለማወቅ አምልኮተ እግዚአብሔር ያስፈልጋል። አምልኮተ እግዚአብሔር ከሌለ እግዚአብሔር እየተሰወረ ይመጣል። የትኛውም የነገረ መለኮት ተመራማሪ ብንሆን እግዚአብሔር እየተሰወረብን ነው የሚመጣው። ጣዕሙ እየሸሸን ይመጣል። ለዚህ ነው ብዙ ነገረ መለኮትን የመረመሩ የተማሩ ሰዎች የእግዚአብሔርን ስም የሚጠሩ ደፋር ናቸው። መንፈሳዊነት አይታይባቸውም። ደረቅ ሕይወት ነው የሚመሩት። እንደውም አንዳንድ ሰዎች እንደሚናገሩት የተቆላ ገብስ ናቸው። የተቆላ ገብስ ቢዘሩት አይበቅልም። አምልኮተ እግዚአብሔር ከሌለው መንፈሳዊ ምርምሮች እማናፈራ ያደረጉናል። አንድ ነገር ልጨምርላችሁ። ቅዱሳን መላእክት ስለ እግዚአብሔር ያላቸው እውቀት ከማንኛውም የሰው ልጅ በላይ ነው። እግዚአብሔርን ያወቁት ግን በመማር ሳይሆን በማምለክ ነው። ቅዱሳን መላእክት እግዚአብሔርን ያወቁት በመማር ሳይሆን በማምለክ ነው። መማር አንዱ የአምልኮ ጎዳና ነው። ግን እግዚአብሔርን ማክበር፣ ለእግዚአብሔር ክብር መስጠት ስለ እግዚአብሔር ያለንን እውቀት እየጨመረው ይመጣል። እግዚአብሔርን ያለ እግዚአብሔር ማወቅ ስለማይቻል አምልኮት አስፈላጊ ነው። እግዚአብሔርን ለማወቅ ስንፈልግ ጌታ ሆይ ራስህን ግለጥልኝ እንለዋለን። እግዚአብሔር በእግዚአብሔር የታወቀ መሆኑን ቅድም ባነበብነው በአንደኛ ቆሮንቶስ በምዕራፍ 2 ቁጥር 10 ላይ እንዲህ ይላል። መንፈስም ይላል መንፈስ ቅዱስን የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና። በጣም የሚደንቅ ነገር ነው።
ስለ መንፈስ ቅዱስ ብዙ ሰዎች አይረዱም። መንፈስ ቅዱስ ከአብና ከወልድ ጋራ በጥገኝነት የሚኖር አይደለም፣ በክብር ተካክሎ የሚኖር ነው። እግዚአብሔር ብቻ ገንዘቡ የሚያደርገውን ስለ እግዚአብሔር በሙሉነት ማወቅ መንፈስ ቅዱስ ያውቃል። ይሄ የመንፈስ ቅዱስ የአምላክነቱ ማስረጃ ነው። መንፈስ ቅዱስን እንደ ዝርው ነገር፣ እንደ ብትን ነገር የሚያዩ ኃይል ብቻ ብለው የሚያስቡ ሰዎች አሉ። መንፈስ ቅዱስ አካል አለው፣ ምክንያቱም የሚመረምር አካል ያለው ነው። መንፈስ ቅዱስ በሌላ ስፍራ እንደተገለጸው ይወቅሳል ተብሏል። የሚወቅስ አካል ያለው ነው። መውቀስ የአካል ግብር ነው። ክርስቶስ የነገረንንም ቃል የሚያስታውስ ነው። አስታዋሽ አካል ያለው ነው። የምናገረው ግልጽ ነው። የእውነት መንፈስ እርሱ በመጣ ጊዜ ነው የሚለው። እርሱ ተውላጠ ስም ነው። እርሱ የሚል ስያሜ የሚሰጠው አካል ላለው በራሱ ሕልውና ላለው ነገር ነው። እርሱ በመጣ ጊዜ። ስለዚህ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አካል ያለው ነው። አካል ካላቸው ከአብና ከወልድ ጋራ በእኩልነት ተጠቅሶ በአብ በወልድ በመንፈስ ቅዱስም ተጠመቁ ተብሏል። በአብ በወልድ በመንፈስ ቅዱስም ተጠመቁ ተብሏል። እንደ ሙት ልጆች አልተዋችሁም አላለ ጌታ? ሁለተኛ ወደ እናንተ እመጣለሁ። የሚመጣው በምኑ? በመንፈሱ ነው። ስለዚህ መንፈስ ቅዱስ ወልድን ተክቶ የሚያረጋጋ ከሆነ አካላዊ ወልድን የሚተካ አካላዊ መንፈስ ቅዱስ ነው። አለበዛ ምነው ኢየሱስ በኖረ ኖሮ፣ ምነው ኢየሱስ ዛሬ ባስተማረን፣ ምነው ኢየሱስ ዛሬ በዳሰሰን እያሉ በትላንት ትዝታ ይከሱ ነበረ። እሱ በመጣ ጊዜ ግን እኔን ይተካል አለ። አካላዊ ወልድን የሚተካ አካላዊ መንፈስ ቅዱስ ነው። እግዚአብሔር የሚያውቀውን እግዚአብሔርነት የሚያውቀው መንፈስ ቅዱስ ነው። ለምን? መንፈስ ቅዱስ እግዚአብሔር ስለሆነ። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና። ወገኖች፣ የእግዚአብሔር ጥልቅ ነገር ማለት በጣም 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 ከመግለጽ በላይ ነው። እኛ የምድር መሪዎችን የቤተ መንግስታቸውን ምስጢር አናውቅም። በነገራችን ላይ የሚነግሩን ነገር እንድንሰማ የምንፈልገውን ነገር ነው የሚነግሩን እንጂ ትክክለኛውን ነገር ላይሆን ይችላል። ከሚያቀምሱን ነገርም እውነቱ ትንሽ ነው። አብዛኛው ድለላ ነው። የምድር ገዢዎች እንኳ ምስጢራቸውን ማወቅ ከባድ ከሆነ እግዚአብሔርማ እጅግ ጥልቅ ነው። ጥልቆችን የፈጠረ የጥልቆች ጥልቅ እግዚአብሔር ነው። መንፈስ ቅዱስ ግን የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ነው የሚል ይመረምራል። ለእኛም እግዚአብሔር በመንፈሱ በኩል ገለጠው። መንፈስ ቅዱስ ስለ እግዚአብሔር የሚያውቀው በባህሪ እኩያነቱ እንጂ በችሮታ አይደለም። እግዚአብሔርን ማወቅ ለቅዱሳን የተጋድሎ ውጤት ሊሆን ይችላል። ለመንፈስ ቅዱስ ግን የባህሪው ችሎታ ነው። የምናገረው ግልጽ ነው። ቅዱስ እገሌ ስንልና ቅዱስ እግዚአብሔር ስንል ልዩነት አለው። ቅዱስ እገሌ ስንል የስጦታ ነው። ቅዱስ እግዚአብሔር ስንል የባህሪው ነው። ቅዱስ እገሌ ስንል የተጋድሎ ውጤት ነው። ቅዱስ እግዚአብሔር ስንል ደግሞ የባህሪው ምስጋና ነው። ቅዱስ እገሌ ስንል በበጎ ነገር የበለጸገ ማለታችን ነው። ቅዱስ እግዚአብሔር ስንል ግን ልዩ እግዚአብሔር ማለታችን ነው። ግልጽ ነው የምናገረው። ስለዚህ እግዚአብሔር ቅዱስ ሲባልና ፍጡር ቅዱስ ሲባል ልዩነት አለው።
እግዚአብሔርን ለማወቅ እግዚአብሔርን መቅረብ ወሳኝ ነው። ምክንያቱም እግዚአብሔር በወዳጅነት ራሱን የሚገልጥ አምላክ ነው። የአብርሃምን ድንኳን አስቧት፣ ብዙ እንግዳ ተስተናገደባት፣ በመጨረሻ ሥላሴ ተስተናገዱባት። እግዚአብሔር በጣም የሚቀርብ አምላክ ነው። በጣም ቃና ዘገሊላንና የአልዓዛርን መቃብር አስታውሶ እግዚአብሔር የሰርግ ድምተኛ ነው፣ እግዚአብሔር ለቅሶ ደራሽ ነው። በጥልቅ ደስታችንም በጥልቅ ሐዘናችንም እግዚአብሔር ከኛ ጋር ነው። ይህንን አምላክ ለማወቅ ወደ እርሱ መቅረብ ያስፈልጋል። ያዕቆብ 4:8 ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል። ዲያብሎስን በመገሰጽ ብቻ አንሸሸው። ወደ እግዚአብሔር ስንቀርብ ከዲያብሎስ እየራቅን ነው። ወደ ከነአን አንድ እርምጃ በተራመድን ቁጥር ከግብፅ አንድ እርምጃ እየራቅን ነው። ወደ እግዚአብሔር በጣም በቀረቡን ቁጥር ከሰይጣን በጣም እየተለያየን ያለ ነው። ይህን እምላችሁ ለምንድን ነው? ከእግዚአብሔር ፍርሃት ይልቅ የሰይጣን ፍርሃት ስለነገሰ ነው። ይሄ ሁሉ ሰባኪ ባለበት ዓለም ላይ አቡሃ ለሐሰት ተብሎ የተጠራውን ሰይጣን እስቲ ተናገር ተብሎ ድምፅ ማጉያ እየቀረበለት ነው ያለው በቤተ ክርስቲያን አደባባይ። የሐሰት እኮ አባት ነው። ሰይጣን እውነት ቢናገር እንኳ ሐሰት ነው። ምክንያቱም የሚናገርበት ዓላማ ሰው እንዲድን አይደለም። አንተ እያለ የት ሀገር ሄደን እንኑር ይላል። እኔ እያለው እስቲ በላ ይላል። ዲያብሎስ ሸንጋይ እኮ ነው ተብሏል ወገኖች፣ ሸንጋይ ነው። እንኳን ማይክ ሰጥተውት እሱ ልለፍልፍ ልለፍልፍ ነው የሚለው። በእውነት እናሳዝናለን። ነገረ ሥላሴ በሚወራበት አደባባይ፣ ዜና ሥላሴ በሚነገርበት አደባባይ የአጋንንት ኢንተርቪው እየሰማን ያሳዝናል ወገኖች። የዘመን መጨረሻ ከዓለም ይልቅ በቤተ ክርስቲያን እየታየን ያለው ወገኖች። እንዲህ አጋንንትን የሚፈሩ ሰዎች እግዚአብሔርን አይፈሩ። አጋንንትን የሚፈሩ ሰዎች ቅዱሳን መላእክትን ለማክበር ይቸገራሉ። ስለ ጸኑት እናስብ እንጂ ስለ ወደቀ እንዴት እናወራለን? ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል። በነገራችን ላይ ወደ እግዚአብሔር የምንቀርበው ጠላት ስላለብን አይደለም፣ እግዚአብሔር ፍቅር ስለሆነ ነው። እግዚአብሔርን ተመራጭ ያደረገው የዲያብሎስ መኖር አይደለም፣ እግዚአብሔር በባህሪው ቅዱስ ስለሆነ ነው። ወንዙን ስትጠጣ ምንጩን አስብ ይባላል። የዛሬውን በረከትን የዛሬን ህልውናን ስታስብ ምንጩ እግዚአብሔር መሆኑን አስብ። አዎ እግዚአብሔርን ለማወቅ ፍላጎት ያስፈልጋል። ብዙ ሰው እግዚአብሔርን ማወቅ አይፈልግም። እኔ ያወቅኩት በቂ ነው የሚሉ ሰዎች አሉ። በጣም የሚገርም ነው። ያወቅኩት በቂ ነው የሚሉ ሰዎች አሉ። ያን ያህል እንደው ቅርብ ብሎ ማወቅም አልፈልግም የሚሉ ሰዎች አሉ። እግዚአብሔርን ለማወቅ ምን ያስፈልጋል? ፍላጎት ያስፈልጋል። እግዚአብሔርን የምናውቀው በቀረብነው ቁጥር ነው። እግዚአብሔርን በቀረብነው ቁጥር ስለ እግዚአብሔር ያለን መረዳት ይጨምራል። ስለ እግዚአብሔር ያለን መረዳት በጨመረ ቁጥር ደግሞ እምነታችን እያደገ ይመጣል። በነገራችን ላይ የእግዚአብሔርን ቃል የምንሰማው እምነታችን እንዲያድግ ነው።
እምነት ከመስማት ነው ተብሏል። ስለዚህ በመስማት የጀመረ እምነት የሚያድገው በመስማት ነው። አሁን የእግዚአብሔርን ቃል መታዘዝ ይገባናል። ይህንን ቃል በመስማታችን ብቻ ንዑዳን ክቡራን እድለኞች ነን። ክብር ምስጋና ለእግዚአብሔር ይሁን። እንዴ ይሄው አንድ ሰዓት ቃል እግዚአብሔር እየሰማችሁ ነው። አንድ ሰዓት የዚህን ዓለም ጉዳ ለመስማት ራሱ ቅድስና ነው፣ ራሱ እድለኛነት ነው ወገኖቼ። እግዚአብሔርን በጥናት ብቻ ሳይሆን በሕይወትም ማወቅ ይገባል። በነገራችን ላይ መጽሐፍ ቅዱስ የመደርደሪያ መጽሐፍ አይደለም። መጽሐፍ ቅዱስ የጠረጴዛ መጽሐፍ ነው። በየቀኑ ነው የሚበላው። አንድ ስንጎርስ አንድ ጥቅስ ማንበብ አለብን። ነፍስና ስጋ እኩል ካላደጉ አንዱ የአንዱ ሸክም ነው የሚሆነው። ምክንያቱም የእግዚአብሔር ቃል ከህልውና ጋር የተያያዘ ነው እንጂ የምርጫ ጉዳይ አይደለም። የእግዚአብሔር ቃል የህልውና ጉዳይ እንጂ የምርጫ ጉዳይ አይደለም። ሰው በእንጀራ ብቻ አይኖርም ነው የሚለው፣ በእግዚአብሔር ቃል እንጂ። ስለዚህ መኖርን እንጀራ ሙሉ አያደርገውም፣ ቃሉ ያስፈልጋል። ለግዙፉ ሆድ ግዙፍ እንጀራ፣ ለረቂቁ ነፍስ ደግሞ ረቂቁ ቃል ያስፈልጋል። የእንጀራ መገኛው ምንድን ነው ታውቃላችሁ? ምንድን ነው የእንጀራ መገኛ? አፈር እኮ ነው። ከአፈር ነው የሚገኘው እንጀራ። ከአፈር ለተገኘው ስጋ ከአፈር የተገኘውን እንጀራ እንበላለን። የነፍስ መገኛዋ ደግሞ ማን ነው ተብሏል? እግዚአብሔር ነው። ስለዚህ ከእግዚአብሔር የተገኘች ነፍስ ደግሞ በእግዚአብሔር ቃል ትኖራለች። ሁሉም የሚኖረው እንዴት መጡ ነው። ሁሉም የሚኖረው እንዳፈጣጠሩ ጠባይ ነው። ስለዚህ የእግዚአብሔር ቃል የህልውና ጉዳይ ነው፣ የህልውና ጉዳይ ነው። አንዳንዶቻችን ቀኑ ይረብሸናል፣ ደስተኛ አንሆንም፣ ተስፋችን ጭልጥ ይልብናል፣ ውስጣችን ይዝልብናል። ያመንነውን የመሰከርነውን ሁሉ ገደል ለመክተት እንዘጋጃለን። ሰይጣን ዛሬ እየተዋጋኝ ነው እንላለን። አብዛኛው አይደለም፣ የቀኑን ኮታ ነፍሳችን ስላላገኘች ነው። የቀኑን የቃል ቀለብ ነፍሳችን ስላላገኘች ነው። አዎ የእግዚአብሔርን ፊቱን መፈለግ እግዚአብሔርን ለማወቅ ይጠቅማል። በመዝሙር 104 ቁጥር 4 ላይ እንዲህ ይላል፣ እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። አይገርምም? እግዚአብሔርን ፈልጉት ትጸናላችሁም፣ ትጠነክራላችሁ። እግዚአብሔርን ስንፈልግ ብዙ ሰው ተብረክርኮ ነው ያለው። ብዙ ሰው ለብሶ ብርድ ብርድ ይለዋል። ብዙ ሰው በቀትር ፍርሃት ያንጠረጥረዋል። ምክንያቱም ያመነውን ነገር እንዳመነው አላገኘውም። ብዙ ነገሮችን አሉ ሲላቸው የሉም። ምክንያቱም ዓለሙ ህልምልም ነው። በህልማችን ብዙ በረከት እናያለን አይደለ? ስንነቃ ግን የለም። ዓለም ልክ እንደዚህ ነች። የህልም መርፌ ተወገናለች፣ ስንነቃ ግን ባዶ ነው፣ ባዶ ነው። የምንፈልጋቸው ነገሮች ሁሉ ወገኖቼ ተጨማሪ ፍርሃት የሚሰዱብን ናቸው። ሀብት አሁንም የምንጨምር ከሆነ ፍርሃትም አብሮ ይጨምራል። ጤናውም እንደዛው እየተጓደለ ይመጣል። እግዚአብሔርን ፈልጉ ትጸናላችሁ። የሚያጸና ፍላጎት እግዚአብሔር ብቻ ነው። ሌላው ያርዳል፣ ያስጨንቃል። የራሱ የሆነ የቤት ስራ አለው። ሁል ጊዜ ፊቱን ፈልጉ። ሁል ጊዜ አንዳንድ ጊዜ አይደለም፣ በሰንበት አይደለም፣ በወር መባቻ አይደለም፣ በዓመት በዓል አይደለም። ሁል ጊዜ ፊቱን ፈልጉ። በነገራችን ላይ
ወዳጃችሁ ጋር ስትመጡ እጁን ባየው አይደለም የምትሉት፣ እግሩን ባየው አይደለም የምትሉት፣ ፊቱን ነው የምትፈልጉት። ፊትን መፈለግ መወዳጀት ነው። እዛ ፊት ላይ ብዙ የሚነበቡ ነገሮች አሉ። ወዳጄ በእኔ ተደስቶ ነው የሰነበተው ወይስ ተከፍቶ? ፊት መጽሐፍ ነው፣ ይነበባል። ፊቱን በማየት ብዙ ነገሮችን አንዳንድ ሰዎች ለማዋል ይመጡና ፊቱን አይተው በዚህ ጋር ሳልፍ ሰላም ልበል ብዬ ነው ብለው እልም ይላሉ። ለአንድ ቀን መጥተው በአንድ ደቂቃ ይሄዳሉ። ስለዚህ የምትቆዩበትን ሰዓት የሚወስነው ፊት ነው። ፊቱን ፈልጉ። ብዙ ፊቶች ቅጭም ብለውብን ልባችን ጨልሟል። የእግዚአብሔር ፊት ግን ብርሃን ነው። አንዳንድ ጊዜ አንዳንድ ሰዎች ተለዋውጠው ነው የምናገኛቸው። ምክንያቱም ሰዎች ከዓይናቸው ይልቅ ጆሯቸውን ነው የሚያምኑት። እኛን እያዩን ስለ እኛ የሚባለው ነገር ያሸንፋቸዋል። ተለዋውጠው እናገኛቸዋለን። የሰው ፊት ሲለዋወጥባችሁ ቀና ብላችሁ የሥላሴ ምን ተመልከቱ፣ ያው ነው ትረሱታላችሁ። ፊቱን ፈልጉ። መቼ መቼ? ዘወትር ዘወትር። ስለዚህ እግዚአብሔርን ዘወትር ፊቱን መፈለግ አለብን። የእግዚአብሔርን ፊት ዘወትር ከምንፈልግባቸው መንገዶች አንዱ መጸለይ ነው። መጸለይ ነው ወገኖቼ። መጸለይ ለጥሩ ኑሮ ብቻ አይደለም፣ ለጥሩ ሞትም አስፈላጊ ነው። እንግዲህ ጌታ ሆይ በሰዎች ሁሉ ፊት ያዘጋጀውን ማዳንህን ዓይኖች አይተዋል፣ ባሪያህን በሰላም ተሰናብተዋል። በሰላም ለመሰናበትም ጸሎት ጥሩ ነው ወገኖች፣ አስፈላጊ ነው። ጸሎትን በሚመለከት ሳታቋርጡ ጸልዩ እኮ ነው የሚለው። ሰው ቀኑ በሙሉ እንዴት ይጸልያል ወይ? ጸሎት ተግባር ነው፣ ተግባርም ጸሎት ነው። ጸልያችሁ ስትወጡ አንድን ሰው በጥሩ ሰላም ስትሉት የዚህ ሰው ፊቱ ሁል ጊዜ ብሩህ ሆኖ አይለወጥም። እግዚአብሔር ሆይ አትለውጠው ይላሉ። ጸሎቱ ቀጠለ ማለት ነው። እንደገና ወጣ ስትሉ ደግሞ የአራት ኪሎ መንገድ በዚህ ጋር ነው፣ አዎ በዚች ጋር ሄደ እንደዚህ አድርግ፣ ታክሲም አለ ባስም አለ ስትሉት እግዚአብሔር ይስጥልኝ ይላል። ጸሎት ቀጠለ ማለት ነው። ለድሃው ደግሞ ወገኖቼ ከኑሮ ውድነት የተነሳ ሳንቲም መመጽወት ተከልክሏል ተብሏል። 10 ብሩን ስትሰጡ እግዚአብሔር ሆይ ተመስገን፣ እግዚአብሔር ይባርክ ብሎ በእግዚአብሔር ስም ሲመርቅ ጸሎቱ ቀጠለ እኮ ቀጠለ። በእውነት እንደው ስጦታን በሚመለከት የዛሬ ልጅ ደግ ነው፣ ሰጥቶታልም። 50 ብር ነው የሚሰጡት፣ 100 ብር ነው አይሳሱም። እናቶቻችን እኮ 5 ሳንቲምና ስሙኒ ተሳስተው እንዳይወጣባቸው ሲቆፍሩ ነው የሚውሉት። እንደ እምነታቸው ያችን ቁጥብ ነገር ነው ያገኙት። የአሁኑ ይሰጣል ያገኛል። ስጡ ይሰጣችኋል ወገኖች። ለአማኝ ብቻ ሳይሆን ለፍጥረት ሁሉ የሚሰራ ህግ ነው። ከሰጠንን ይሰጠናል። እንዴ ብዬ ልንገራችሁ፣ እግዚአብሔር ከላይ ሲልክ እጃችን ላይ በረከት ካለ ያዘገየዋል። ምክንያቱም ምን ላይ ያርፋል? እሱን ስንሰጥ ስንለቅ ይለቅልናል። መስጠት መቀበል ነው። እንደገና ወደ ቢሮአችሁ ገብታችሁ ደግሞ ያንን ሰው ያንን ባለ ጉዳይ በጥሩ ስታስተናግዱት፣ ዛሬ ጸልዬ ነው የወጣሁት፣ እግዚአብሔር በእውነት ረዳኝ፣ ይህንን ሰው እንደው እዚህ ቦታ ያጽናው፣ ደህና ሰው እዚህ ሀገር ደግሞ አይበረክትም፣ እንደው ባላዩት ሲል ጸሎቱ ቀጠለ። ሳታቋርጡ ጸልዩ ማለት ወገኖቼ፣ ጸሎት ተግባርም ነው፣ ተግባርም ጸሎት ነው። ዘወትር ፊቱን ፈልጉ፣ ዘወትር ጸልዩ ማለት ነው። ጸልዩ ማለት ነው። የሚደንቅ ነው ወገኖቼ፣ በሀገራችን የምናየው የሚደንቅ ነው። በየቢሮ ጥቅስ ለጥፈው ነው ሲሳደቡ የሚውሉት።
ሻማ አብርተው ጉቦ የሚቀበሉ ብዙ አልቆይም፣ ግማሽ ቅዳሴ ነው ቆይቼ የምመጣውና ብሩን እገሌ ጋር አስቀምጥልኝ ያለችኝ ሴት አለች። ጉቦ ፈልጋ ይገርም ወይ የሚደንቅ ነው። ነጠላው ደግሞ አደራረጉ፣ በነገራችን ላይ ነጠላን በሚመለከት አርቲስቶች ይበልጡናል። አዎ ግማሽ ቅዳሴ ደርሰው መጥተው ጉቦ የሚቀበሉ አሉ። ሕይወት ሲጸልይ ጥሩ ነው። ሕይወት ሲያስቀድስ ጥሩ ነው ወገኖቼ። እንግዳ ተቀባይ ህዝብ ነው አይደለ? ራሱን ግን ያልተቀበለ ህዝብ ነው የያዝነው። በዚህ ሰዓት ላይ በመላው ኢትዮጵያ አንድ ነጭ ቢዘዋወር የሚነካው የለም። አንድ ኢትዮጵያዊ ቢዘዋወር ግን ማነህ ተብሎ ይገደላል። ኢትዮጵያ ለኢትዮጵያውያን ነው የማትሆነው። ከውጭ ሀገር ሲገቡ ቤትም ሀገር ላይ የራስ ዜጋ ቅድሚያ ነው የሚሰጠው። እኛ ለፈረንጅ ነው ቅድሚያ የምንሰጠው። ሳንገዛ እኮ የተገዛነን። ፈረንጆቹ ቅድሚያ ሲሰጧቸው ይቅርታ፣ ተጨማሪ ክፍያ አለው ይላሉ። ታዲያ ያሞግሱናል፣ እንግዳ ተቀባይ ህዝብ ይባለን። አንድ ቀን ከውጭ ሀገር የመጣ ሰው አንድ ፈረንጅ ቤቴ ጋር ብዬ አላውቅም፣ እንዴት ነው የምንቀበለው? ግራ ይገባኛል። ራስን መቀበል ነው ክብር ያለው መጀመሪያ። እግዚአብሔርን የምናውቅ ሰማያዊ ጥበብ ያለን ብዙ የሚነገርልን ነገር አለ። መቼም እስትንፋሳችን የቆመችው በአዝማሪዎች ነው። ብዙ ነው የሚያወድሱን። ዛሬ የሚያስፈልገን እግዚአብሔርን እንደሚያውቅ ሰው መኖር ነው። እኛ የምንገዳደለው እኛ የምንጠላላው ወገኖቼ በየትም ዓለም የለም። እምፈራው ሌላውን ዓለም እንዳናባልገው ነው፣ ባገዳደል አይነት እንዳናሰለጥነው ነው። ትላንት እግዚአብሔርን የሚፈሩ ሰዎች እዚህ ምድር ላይ ነበሩ። ያለፉት 50 ዓመታት ግን የተማረ ትውልድ ያፈረሳት ሀገር ነች። ያልተማሩ ወላጆቻችን የጠበቁትን ሀገር የተማረ ትውልድ ያፈረሳት፣ ፈሪሃ እግዚአብሔር ያቆያትን ሀገር ሳይንስ ያፈረሳት ነች። እግዚአብሔርን መቀደስ ማስቀደስ በሕይወታችን ነው ወገኖቼ፣ በሕይወታችን ነው። ማን ነው ሶላት የማይሰግድ ሀገራችን ላይ? ማን ነው ሀሌሉያ የማይዘምር ፕሮቴስታንት? ማን ነው አሐዱ አብ ቅዱስ የማይል ኦርቶዶክስ? ማን ነው ግን 99% አማኝ ባለበት አገር ላይ የሚሰራው ነገር ከሃዲ የማይሰራውን አንዳንዱ ነገር እንደውም ሰይጣን ጭምር ከኛ የሚሰለጥነው ነው። ሰው ሲከፋ ከሰይጣን ይከፋል ወገኖች። የሚያስፈልገን አሁን እግዚአብሔርን የሚያውቅ ህዝብ፣ ሃይማኖት ያለው ህዝብ አይደለም። እግዚአብሔር እንዳለ ሆኖ የሚኖር ህዝብ ነው የሚያስፈልገን። እግዚአብሔር በዚህ ሰማይ ላይ እንደሚፈርድ ጽንስ የምናወጣ ከጽንስ ጋር ከተጣላን እኛ ከማን ጋር ይቀረናል ወገኖቼ? ካልተወለደ ጋር የምንጣላ ከተወለደ ህፃን ጋር አድጎ ይወጋኛል እያልን ትላንት በሴራ ሊሆን እኮ ስናወግዘው የነበረ እኮ ነው። እግዚአብሔርን ሁል ጊዜ ፊቱን ፈልጉ። ቤተ ክርስቲያን ብቻ ለመፈለግ እግዚአብሔር በቤተ ክርስቲያን ያልታሰረ እግዚአብሔር ነው። እኛ ይመስለን እዛ አካባቢ በቃ አስረ ነው ስንወጣ የማያየን የሚመስለን። እግዚአብሔር በምድርና በሞላው የመላ እግዚአብሔር ነው። ሁል ጊዜ ፊቱን ፈልጉ። ሁል ጊዜ ከቤተ ክርስቲያን ሲመጡት ሴቶቹ ቀጤማና ሪቲ ነው ይመጡት አይደለ? በዛውም የሚቀጥል ስላለ ሌላኛው ደግሞ ቁጥር ሁለቱ ይቀጥላል ይቀጥላል። በየገጠሩ ስንሄድ ማታ እጣናቸውን ቋጥረው ይሄዳሉ። ለሚያድሩበት ዛር ግማሹን ሰጥተው ከቄሱ ቀድመው ደግሞ ቅዳሴ ይገኛሉ።
አላስተማርነውም ህዝባችንን ወገኖቼ ላጋንንትና ለእግዚአብሔር ሲሰግድ እንኳን ተዋላል ነው ድንቁርናውን እያወደስን ነው ምን በዘብዘው ሰው ካላመነ ሰይጣንን ካልካደ አስራት በኩራት ማይወሰድም ነውር ነው ወገኖቼ ነውር ነው ለእንጀራ ልጁ መርዝ የሚበጠብጥ የገዛ የእናቱን ልጅ ለርስት ብሎ የሚገድል ከሆነ ይህ ሰው ቤተ ክርስቲያን መግባትም የለበትም መማር ነው ያለበት ያለማስተማራችን ብቻ እኮ አይደለም አለማወቅን እያወደስን ያለ ነው እግዚአብሔርን አለማወቅ ምን ያደርጋል የምትሉ እንደዚህ ነው የሚያደርገው እንደዚህ ነው የሚያደርገው እግዚአብሔርን ያወቀና እግዚአብሔርን ያወቀ የመሰለው ሰው ልዩነት አለው ወገኖች ልዩነት አለው እግዚአብሔርን ማወቅ እንስሳ ባህሪ ያለው አራዊታዊ ባህሪ ያለው ለመቀነስ ሰውን ሰው የሚያደርገው ስራ ሳይሆን ሰውን ሰው የሚያደርገው እግዚአብሔርን ማወቅ ነው አው ማወቅ ምንድነው እስቲ ትምርታችንን ዛሬን ተቀላላለን ሰውን ከእንስሳት ልዩ የሚያደርገው ስለ እግዚአብሔርና ስለ ራሱ ማወቁ መፍትሄ ፈላጊ መሆኑ ነው እንስሳት እነኚህ ነገሮች የሏቸው አንደኛ እግዚአብሔርን ማወቅ ሁለተኛ ራሳቸውን ማወቅ ሶስተኛ መፍትሄ መፈለግ ሰው ግን ሲዋቀ የፈጠረውን አምላክ እንዲያውቅ ራሱን እንዲያውቅና ለችግሮቹ መፍትሄ እንዲፈልግ ሆኖ ተሰርቷል አንድ እንስሳና አንድ ሰው በእኩል በሽታ ታመው ሰውየው ይፈራል ይደነግጣል እንስሳው ተረጋግቷል ለምን ይመስላችኋል ሰውየው ከበሽታ ቀጥሎ ሞት እንዳለ ስለሚያውቅ ይፈራል እንስሳው ግን አያውቅም እንስሳው በሽታ ብቻ የሚያስተናግደው ሰውን ከእንስሳ ልዩ የሚያደርገው ሞተ ስጋ ሞተ ነፍስ እንዳለ ማወቁ ነው ከሞት በኋላ ህይወት አለ ብቻ አይደለም ከሞት በኋላ ሞትም አለ ደሃው ሲሞት አረፈ ነው አይደል ምንለው በመንግስተ ሰማያት በመንፈስ ድህነት እንጂ በገንዘብ ድህነት አይገባም ላርፍ ይችላል ወገኖቼ ማረፍ አሳራፊውን ጌታ በማወቅ ነው እግዚአብሔር በመልኩና በአምሳሉ ፈጥሮናልና ራሳችንን በማየት ብቻ እግዚአብሔርን ማወቅ ይቻላል ራሳችን ስለ እግዚአብሔር አስረጂ ነው ራሳችን ስለ እግዚአብሔር ነባቢ ነው ተናጋሪ ነው እግዚአብሔርኛን ይመስላል በአካላዊ ቅርጻችንም እግዚአብሔርኛን ይመስላል አካሉ ምሉ ረቂቅ ቢሆንም እግዚአብሔር አይን አለው ጆሮ አለው አፍንጫ አለው አንደበት አለው እግዚአብሔር ስውር አምላክ አይደለም የመልኩን ማህተም ያተመው እኛ ላይ ነው ሰው ማለት የእግዚአብሔር ፎቶግራፍ ነው ሰውን በማየት እግዚአብሔርን ማወቅ ይቻላል ራስን በማየት እግዚአብሔርን ማወቅ ይቻላል ክብር ምስጋና ለርሱ ይሁን ብዙ ማስተንተን ይቻላል በእውነት እግዚአብሔርን ለማወቅ አለመፈለግ ራስን ለማወቅ አለመፈለግ ነው ራስን አለማወቅ ምን ያህል ጉዳት እንዳለው የታወቀ ነው አዎ ወገኖቼ እግዚአብሔር ለህልውና አመክንዮ የለውም እኛ ግን በመክንያት ተፈጥረናል በመክንያት ከተፈጠረ
ለምንድን ነው የፈጠርከኝ ብለን ምክንያቱን ለማወቅ እግዚአብሔርን ማወቅ አለብን። እግዚአብሔር ህልውናው አመክንዮ የለውም። እኛ ምክንያቶች አሉን፣ ጽድቅ ሰርተን መንግስቱን ለመውረስ እንዲህ የምንለው ነገር አለ። እግዚአብሔር ግን ከዚህ ቀጥሎ ይህንን ለማግኘት ህልውናው አመክንዮዊ አይደለም። እግዚአብሔር ሊገለጽ በማይችል ባህሪ ነዋሪ ነው። በምክንያት የምንኖር ያለ አመክንዮ የሚኖረውን አምላክ የምናመልከንን አመክንዮ የግኝት ጊዜ ላለው አመክንዮ ሊሰራው ዕዳ ለተጣለበት ወይም አደራ ለተሰጠው አመክንዮ መነሻና ግብ ላለው ነው። ለቀዳማዊነቱ መነሻ፣ ለዳህራዊነቱ መጨረሻ ለሌለው ጌታ አመክንዮ የለው። ክብር ምስጋና ለእርሱ ይሁን። ዓለም አመክንዮ አመክንዮ ነው አይደለም የሚለው? እግዚአብሔር ግን ከአመክንዮ በላይ ነው፣ በላይ ነው። በመልካችን እንፍጠር አለ እግዚአብሔር። እግዚአብሔር በመልካችን እንፍጠር አለ። ስለዚህ እግዚአብሔር የራሱ መልክ አለው ማለት ነው። በመልካችን ብሏል። የራሱ መልክ ያለው ከሆነ ደግሞ የሚታወቅ አምላክ ነው፣ የሚታወቅ አምላክ ነው። ስለ ተፈጥሯችን እናትና አባት ማብራሪያ መስጠት አይችሉም። እናትና አባታችሁን እኔ እንዴት ነው የተፈጠርኩት ከእናንተ እንዴት ተገኘው ብትሉ ማብራሪያ መስጠት አይችሉም። እግዚአብሔር ግን ሊሰጠን ይችላል። ወላጆቻችን በእኛ ላይ ካላቸው እቅድ እግዚአብሔር በእኛ ላይ ያለው ዓላማ ይበልጣል፣ ይበልጣል። ማንም ወላጅ ብትጠይቁት መውለድማ ጥሩ ነው፣ ጧሪ ማግኘት ነው፣ ብዙ የሚላችሁ ነገር አለ። እግዚአብሔር ግን ጡረታን አስቦ አይደለም የወለደ፣ እሱም አይደክም ነው። እያንዳንዱን ፍጥረት ብንጠይቀው፣ ሰዎችንም ብንጠይቅ አንድ ነገር ያለ እብለት ይናገራሉ። ራሴን ፈጠርኩት የሚል አታገኙ። ስለዚህ ይህ ዓለም ምን አለው ማለት ነው? ፈጣሪ አለው ማለት ነው። እያንዳንዱን ሰው ብትጠይቁት ብዙ ነገር ይክዳል። ራሴን ግን ፈጠርኩ ብሎ አይዋሻችሁም። ፍጡር ግኝት ነው። ግኝት ደግሞ አስገኛለሁ። ያስገኘንን ጌታ ማወቅ ግድ ነው። ሰው የካደውን አባቱን እንኳ ይፈልጋል እኮ። የሚገርም እኮ ነው። ውጭ ሀገር ተሽጠው የሄዱ ህፃናት አድገው ወላጆቻችንን ማወቅ እንፈልጋለን። እንደው የሰው ልጅ እኮ የሚገርም ፍጡር ነው። ያሳደገውን፣ ያበላውን፣ ያጠጣውን፣ እስከዚህ ያደረሰውን እነሱን እንደ ባዕድ ቆጥሮ ወላጆችን እንፈልጋለሁ ብሎ ይመጣል። የካደውን ወላጅ የሚፈልግ ልጅ ባለበት ዓለም ላይ ያልካደንን እግዚአብሔር መፈለግ ግዳጅ ነው። እሱን ባንፈራ ህሊናን አፍረን ልናደርገው ይገባል። አዎ ስነ ፍጥረት ስለ እግዚአብሔር ይናገራል። ግን ስነ ፍጥረት ከቃሉ ጋር ሲሆን የበለጠ አምልኮተ እግዚአብሔርን ያመጣል። አምልኮተ እግዚአብሔርን ያመጣል። ሰማይን ዝም ብላችሁ ስትመለከቱት ይህንን የሚያህል ሰሌዳ፣ ይህንን የሚያህል ጠፈር አለ አንድ ምሰሶ መቆም አይገርማችሁ? እናንተ የቤታችሁን ቀለም ስንት ጊዜ ለወጣችሁት? ሰማይ እንደተፈጠረ ነው ያለው። ቀለሙ አይሰለችም። ድንቅ ነው። ይሄ ብቻ አይደለም። ልቡናችንም ከመንፈሰ እግዚአብሔር ጋር ሲሆን እግዚአብሔርን ማወቅ እንችላለን። በልቡናችን አሰሳ ብቻ አይደለም፣ ልቡናችንን በመንፈስ ቅዱስ አድርገን ስናስስ እግዚአብሔርን እያወቅ ነው እንመጣለን። ስለዚህ ስነ ፍጥረት ከቃሉ
ልቡና ከመንፈሱ ጋራ ሲሆን እግዚአብሔርን ማወቅ ይመጣል። ስነ ፍጥረት ስለ እግዚአብሔር ህልውና ፈጣሪነት ይናገራል። ስነ ፍጥረት ብቻውን ግን ያለ መጽሐፍ ቅዱስ ወደ እግዚአብሔር አይደርሰንም። የተሳሳቱ ሃይማኖቶች ስነ ፍጥረትን ያለ መጽሐፍ ቅዱስ የተረዱ ናቸው። ትልልቅ ጋራ እኮ የሚያመልኩ ሰዎች አሉ። ስነ ፍጥረትን ያለ መጽሐፍ ቅዱስ ነው የተረዱት። ትልልቅ ጅረቶችን የሚያመልኩ አሉ። ትልልቅ ዛፎችን የሚያመልኩ አሉ። ስነ ፍጥረትን ያለ መጽሐፍ ቅዱስ ስንረዳው ጣዖት አምላኪ ነው የምንሆነው። ማምለክ ብቻውን ትክክለኛ አያደርግም። እምናመልከው ነገር ትክክለኛ መሆን አለበት። አዎ፣ በስነ ፍጥረት ውስጥ እግዚአብሔር ኃያልና ጠቢብ መሆኑ ይታያል። ስነ ፍጥረት በዋናነት እነኝን ሁለት ነገሮች ነው የሚነግረን፣ የእግዚአብሔርን ኃይልና የእግዚአብሔርን ጥበብ። ግዙፍ ተራሮችን ስትመለከቱ፣ የማይሰፈሩ ውቅያኖሶችን ስትመለከቱ እግዚአብሔር ኃያል ነው። ሊደገም የማይችል ፍጥረትን ስታዩ ደግሞ እግዚአብሔር ጥበበኛ ነው። በውበት የተከናወነውን ነገር እግዚአብሔር ጥበበኛ ነው። ለፀሐይ፣ ለጨረቃ፣ ለከዋክብት ሰማይን የሰጠ እግዚአብሔር ጥበበኛ ነው። ጥበብ ማለት ቦታን ማወቅ ነው። ጥበብ ጊዜን ማወቅ ነው። በዚህ ዘመን እንድንፈጠር ያደረገ እግዚአብሔር በእውነት ጥበበኛ ነው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን ማወቃችን አንደኛ ቅዱስ ፍርሃትን ያበዛልናል። ፍርሃት ተገቢ ያልሆነ አለ፣ አስፈላጊ ፍርሃት አለ። ሰው አውሬ ቢፈራ ተገቢ ፍርሃት ነው። ጨለማ ቢፈራ ተገቢ ፍርሃት ነው። ነፍሰ ገዳይን ቢፈራ ተገቢ ፍርሃት ነው። ሱስና ወንጀልን ቢፈራ ተገቢ ፍርሃት ነው። ከዛ በላይ ቅዱስ ፍርሃት አለ። ተገቢ የሆኑ ፍርሃቶችን የማይፈሩ ሰዎች የአእምሮ በሽተኛ ነው የሚባሉት። ስለዚህ የአእምሮ ጤነኛ ለመባል ተገቢ ፍርሃት ያስፈልገናል። እግዚአብሔርን ማወቅ ወደ ቅዱስ ፍርሃት ያደርሳል። ሁለተኛ ደስታና መተማመን ይሰጠናል። እግዚአብሔር በመታወቁ የሚያስደስት አምላክ ነው። ጠቢቡ ሰለሞን እንደተናገረው እውቀት ሐዘንተኛ ያደርጋል። የዚህ ዓለም እውቀት ሐዘንተኛን የሚያደርገው እግዚአብሔርን ማወቅ ያስደስታል። ለምሁራን በጣም እግዚአብሔር ያስፈልጋቸዋል። ለምን ስንል እውቀት ያለ እግዚአብሔር ሐዘንተኛ ስለሚያደርግ። ብዙ ፈላስፎች እኮ ሞተዋል። በነገራችን ላይ ብዙ በጣም ምሁራን የምትሏቸው ሰዎች ከአንድ ልብስ በላይ የላቸው። ቤታቸው ብትገቡ አንድ መናኝ እንኳ አይኖረውም። እንደዛ ኑሮ ይህንን ዓለም ንቀውት ሞተው ነው የሚኖሩት። ልብ አድርጉ፣ ያለ ክርስቶስ የሚሞቱ ትንሣኤ የላቸው፣ ደስታ የላቸው። በራሱ የሞተ ትንሣኤ የለው። ሶስተኛ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ አምልኮትን ያበዛልናል። ጸሎታችን፣ ጽሞናችን፣ ስብከታችን፣ ምስክርነታችን፣ ቅዳሴያችን እየጨመረ ነው የሚመጣው። አለማወቅ ምን ያመጣል? ሮሜ 1:18 ባለፈውም ጠቅሰነዋል። እውነትን በአመፃ የሚከለክሉ ሰዎች እውነትን በአመፃ የሚከለክሉ ሰዎች እነኚህ ሰው አንሰማም ብቻ አይደለም እነገር የማይሰሙ በፍጹም አይሰበክም የሚሉ ሰዎች አሉ። የራሱ ጥሩ ኦኬ፣ ጥሩ ነው። ራሱን በሚመለከት አልሰማም ይበል። አይሰሙም ነገሪም የነሱ ጆሮ ዘበኛ ተደርጊ ተሾም ያለው የጆሮአቸው ፖሊስ ነኝ የሚል ሰው አለ። እውነትን በአመፃ የሚከለክሉ በኃጢአተኝነታቸው ላይ በአመፃቸው ሁሉ ላይ ኃጢአተኝነታቸው ክርስቶስን አለማመን፣ አመፀኝነታቸው ደግሞ ሌላው እንዳይሰማ መከልከል፣ የእግዚአብሔር ቁጣ ከሰማይ ይገለጣልና። ቤት የሚደንቅ ነገር ነው። የእግዚአብሔር ቁጣ ከሰማይ ይገለጣልና። ምሕረቱ ፈቃድ ይፈልጋል፣ ቁጣው ፈቃድ አይፈልግም።
እግዚአብሔር አስፈቅዶ ይምረናል፣ አስፈቅዶ ግን አይቀጣንም። ሙሉ በሙሉ ስልጣን የእግዚአብሔር ነው። የትኛው ዳኛ አይታችኋል? እሺ አንተ ተጠርጣሪያችን የጥፋተኝነት ውሳኔ ሰጠን፣ ስንት ዓመት እንፍረድብህ እስቲ ተብሎ ያውቃል? የለም። የማይወደውን ነው የሚነግሩት። ፍትህ መስመር ላይ ከገባን በኋላ ማንወደውን ነው የምንሰማው። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና፣ ተፈጥሮን እንኳ አንብበው እግዚአብሔርን ማወቅ ይችሉ ነበረ። ከዛ አልፈው ወንጌል ሲሰበቅ፣ ቃለ እግዚአብሔር ሲሰበቅ ተቃወሙ ነው የሚለው። በቅሎ አትወልድም የሚወልድም አትወድም ይባላል። የማይሰብኩ የሚሰብክ የማይወድ ሰዎች አሉ። የማይጽፉ የሚጽፍ ሰው የማይወዱ ሰዎች አሉ። አይሆንም ወገኖቼ። እግዚአብሔርን ለማወቅ አራት ነገር እንጠቅሳለን። አንደኛ መጽሐፍ ቅዱስን ማንበብ፣ ቅዱሳት መጻሕፍትን ማንበብ። መጽሐፍ ቅዱስ ማለት መልክአ ሥላሴ ማለት ነው። መልክአ ኢየሱስ ማለት ነው። መልክአ መድኃኔዓለም ማለት ነው። መልክአ ጰራቅሊጦስ ማለት ነው። መልክአ እግዚአብሔር አብ ማለት ነው። ሁለተኛ ማገልገል፣ እግዚአብሔርን ማገልገል እንደ ቀላል እንዳትቆጥሩት ወገኖቼ፣ እግዚአብሔርን በጣም የምናውቅበት ነው። እግዚአብሔርን የምንዳስሰው በአገልግሎት ውስጥ ነው። እግዚአብሔርን ማገልገል ቀላል አይደለም። ብዙዎቻችን ለአገልግሎት እንለመናለን፣ ነገ ለምነን አናገኘውም ወገኖቼ። በማገልገል ውስጥ እግዚአብሔርን እናውቀዋለን። ሶስተኛ ቃለ እግዚአብሔርን መስማት። ተሰበኩ፣ ሁልጊዜ ሁልጊዜ መሰበክ፣ ቃለ እግዚአብሔር ሲነገር፣ ስለ እግዚአብሔር ሲነገር መስማት ማዳመጥ እግዚአብሔርን ለማወቅ ይረዳል፣ ለነፍስ ልምላሜ ይሰጣል። አራተኛ ፍጥረታትን በአስተውሎት ማየት። አንደኛ ለእኛ ነው የተፈጠሩት። በሁለተኛ ከጥበበኛው ከእግዚአብሔር የተገኙ ናቸው። ስለዚህ የሚነግሩን እውቀት አለ። እያንዳንዱን ቅጠል፣ እያንዳንዱን ዛፍ፣ እያንዳንዱን እጽ፣ እያንዳንዱን እንስሳ፣ እያንዳንዱን አራዊት፣ እያንዳንዱን ሰው በአስተውሎት መመልከት ይገባል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን ማወቅ ሕይወት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ትንቢት ከማጣቱ የተነሳ አይልም። ራእይ ከማጣቱ የተነሳ አይልም። ህልም ከማጣቱ የተነሳ አይልም። ታምራት ከማጣቱ የተነሳ አይልም። የፈውስ ፕሮግራም ከመቆሙ የተነሳ አይልም። እውቀት ከማጣቱ የተነሳ ጠፍቷል። እግዚአብሔርን የማታውቁ ከሆነ እግዚአብሔርን የማያውቅ ጮሌን የሚመራችሁ እግዚአብሔርን የማያውቅ ሰው እግዚአብሔርን የማያውቅ ደፋር አላዋቂ ይመራዋል። እግዚአብሔርን አለማወቅ ለሐሰተኛ ነቢያት ፈዋሽ ነኝ ለሚሉት ተላልፎ መሰጠት ነው። እግዚአብሔርን አለማወቅ ለኑፋቄ ለክህደት ተላልፎ መሰጠት ነው። ማንም ሰው በራሱ ላይ ሞት አያውጅም። እግዚአብሔርን አለማወቅ ግን በራስ ላይ ሞት ማወጅ ነው። አስተውለን ስናየው ጠላቶቻችን ካሳጡን ራሳችን የነሳ ነው ይበልጣል። እሱም እግዚአብሔርን ለማወቅ አለመትጋታችን ነው። እናውቀው ዘንድ እግዚአብሔር ራሱን ገልጾልናል። እቺ ጀንበር እቺ ዕድሜ ሳትጠናቀቅ እግዚአብሔርን ለማወቅ እንጋደል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ባለፉት 8 ሳምንታት እግዚአብሔርን ስለማወቅ የተማርነውን ትምህርት በዚህ ፈጽመናል። እግዚአብሔር ለትውልዱ ሁሉ እርሱን ማወቅ ያብዛለን። የሁሉ አምላክ፣ የሁሉ ጌታ፣ የሁሉ ተስፋ፣ የዓለሙ አዳኝ፣ የፍጥረቱ ሁሉ ጌታ እናመሰግንሃለን። ጌታ እግዚአብሔር ሆይ አንተ የማትመረምር አምላክ ነህ። ትልቅ አምላክ ነህ። የማይደረስብህ አምላክ ነህ። ጌታ ሆይ እናውቅህ ዘንድ እባክህ አግዘን። ይህን ትውልዳችንን ያውቅህ ዘንድ እባክህ እርዳው። ስለ አንተ እንዳይታወቅ ዘብ የቆሙ ሁሉ አጽራረ ወንጌልን አስታግስልን።
የተወደድ ከአምላክ እግዚአብሔር ለመሪዎቻችን ከስር ላለው ለሚገዛው ህዝብ ለትልልቆች ለትንንሾች ለወንዶች ለሴቶች ሁሉ አንተን የማወቅ ዘመንና ወራት ይሁን። አሜን። እግዚአብሔር ሆይ ባለማወቃችን የነገሰብን ጨለማ ሁሉ መጨካከን፣ ጥላቻ፣ ቂምና በቀል የጨለማ ስራ ሁሉ ዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ በተጻፈው ቃል በእውቀትህ ብርሃን በደም ኃይል በትንሣኤ ጉልበት የፈረሰ ይሆን። እንደ ቸርነት የሰማነው በልቡናችን አሳድርብን። አንተን በማወቅ አብዛን። አንተን በማወቅ አበርታን። አንተን በማወቅ ቀድሰን። በጌታችን በኢየሱስ ክርስቶስ እርሱ ያለ ክብር ጸላ አንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።